ሰላም ሰላም ውዲያ ሁሉ ዴይሊ ቤተሰቦች እንደምን ቆያችሁ ሰላምታችን በያላችሁበት ይድረስልን በዚህ ዓለም ስንኖር ሁሉም ሰው በሚባል ደረጃ ስኬታማ ደስተኛና ሀብታም ሆኖ መኖር ይፈልጋል ይህ ግን በቀላሉ የሚገኝና ከሰማይ የሚወርድ ነገር አይደለም ራሳችንን ከአጉል ባህሪ ጠብቀን ትጉህ የሥራ ሰው መሆንን ይጠይቃል ኢትዮጵያ ውስጥ ሀብታምና ደስተኛ ሆኖ ለመኖር ማጭበርበርና ህገወጥ ስራ መስራትን እንደ ስኬት መንገድ የማየት መጥፎ አመለካከት አለ። ነገር ግን እዚሁ ሀገራችን በጥረታቸው የሀብት ማማ ላይ የደረሱ ብዙ አሉ። እነዚህ ሰዎች እዚህ ቦታ ላይ ያደረሳቸው ዋነኛው ምስጢር ከአጉል ልምድ ራሳቸውን ማራቃቸው ነው። ይሄንን ተንተርሰን እኛ ለናንተ ለውድ ተመልካቾቻችን በህይወታችን ስኬት እንዳናመጣና ደሃ ሆነን እንድንቀር ከሚያደርጉት ውስጥ የተለያዩ ጥናቶችን አገላብጠን 8 ሊርቋቸውና ሊቀይሯቸው የሚገቡ የስኬት ነቀርሳ የሆኑ ልምዶችን ይዘንላችሁ መጥተናል። ውድ ተመልካቾቻችን ቪዲዮውን ላይክ እንዲሁም ለወዳጆቻችሁ ሼር በማድረግ ያጋሩ ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሳችሁ Subscribe በማድረግ የደወል ምልክቷን ይጫኑ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ያከብራችሁ ግብዣችን ነው ብዙ ጊዜ ቴሌቪዥን ማለማየት ብዙ ሰዓትን ቴሌቪዥን ማየት ሰዎችን ወደ ኋላ የሚያደርገው አንዱ ምልክት ነው። አብዛኛው ጊዜ ሰዎች ብዙ ጊዜያቸውን የተለያዩ የቴሌቪዥን ፕሮግራሞችን የሚያዩና ሪሞት ከእጃቸው የማይለያቸው ሰዎችም ናቸው። በተለይም ደግሞ ሙሉ ቀኑን በማየት የሚያሳልፉ ሲሆን የድራማዎችንና የቴሌቪዥን ካና ኤፒሶዳቸው ሸምድደው የሚይዙትም ናቸው። አንዳንዶቹ ሰዎች ብዙ ጊዜያቸውን በስራ የሚያሳልፉ ሲሆን በቀን ቴሌቪዥን የሚያዩበት በሰዓት አንዴ እንኳን የማይመላ ነው የሚጠቀሙት። ስለዚህም ሰዓታችሁን አንዳንዴ ካልሆነ ብዙውን ጊዜ ቴሌቪዥን በማየት አታሳልፉ። ሁለት ገንዘብን መቆጠብ። ገንዘብ መቆጠብ አንዱና ዋነኛው ነገር ሲሆን ወደፊት ለሚመጡ ችግሮች መቋቋሚያ የሚሆን ነው። አንዳንድ ሰዎች በቀን ከቀን ውሏቸው ገንዘብ መቆጠብ ሳይሆን በልቶ ማደርን የሚመርጡም ናቸው። በተለይም ደግሞ ለወደፊት ሳይሆን የሚያስቡት ለዛች ቀን በልተው ማደራቸውን ብቻ ነው። ከዚህ በተቃራኒ ደግሞ ሌሎች የዛሬን ሳይሆን ነገን ወይንም ወደፊት ነው የሚያስቡት። ወደፊት ይሄንን ገዝቼ ይሄንን አድርጌ ያሉ የሚያስቡትና የወደፊት ኑሯቸውን አሁን ካለበት ለማሳደግ የሚጨናነቁ ናቸው። ስለዚህ ካላችን ገቢ ላይ ገንዘብ የመቆጠብ ልምድ ቢኖረን ጥሩ ነው። 3 ልጆችን በእቅድ መውለድ። ልጆች በኑሮ ላይ ጥሩ ሆኖ ሳለ ግን ደግሞ ያለ እቅድ ከሆነ የሚያጨናንቁና አስተዳደጋቸው የከፋ የሚሆንበት አጋጣሚ ሊፈጠር ይችላል። አንዳንድ ሰዎች በህይወታቸው መጀመሪያ የሚያስቀድሙት ለልጆች እንጂ ለሀብት ላይ አይደለም። አንዳንዶቹ ደግሞ ኑሯቸው ሳይመቻችላቸው እነሱ ጥሩ ቦታ ላይ ሳይደርሱ ብዙ ልጆችን የመውለድ ፍላጎት አላቸው። አብዝተው ልጆችን ይወዳሉ። መውለዳቸውን እንጂ እንዴት እንደሚያድጉ ለወደፊት ብዙም አይጨናነቁም። ከነሱ በተቃራኒ ደግሞ ሌሎች ልጅ የሚወልዱት ኑሯቸው ካመቻቹ በኋላ ነው። መብዛታቸውን ሳይሆን ያሉትን እንዴት በጥሩ ሁኔታ ማደግ እንዳለባቸው የሚጨናነቁም ናቸው። በተለይም ደግሞ በየሰዓቱ የሚያስፈልጋቸውን ነገሮችና የሚጠይቋቸውን የሚያሟሉም ናቸው። 4 በአቅራቢያቸው የሚኖሩትን ሰዎች መምረጥ። ይህ ዋናውና መሰረታዊ ነገር ነው። አንዳንድ ሰዎች አብረው የሚውሏቸው ሰዎች በትክክል አይመርጡም። ግን ደግሞ ለሰዎች አስፈላጊ ነገር አብረው የሚውልና በአቅራቢያው የሚገኝ ሰው ነው። አንዳንድ ሰዎች አብዛኛው ጊዜ በየአካባቢያቸው አብሯቸው የሚውሉ ሰዎች ከነሱ ያነሱ ጋር ነው የሚያሳልፉት። ቢያንስ እንኳን የተሻሉትን የማይፈልጉም ናቸው። አንዳንዶቹ ደግሞ ከነሱ የሚሻሉትና የሚበልጡት ሰዎች ጋር ነው አብረው የሚሆኑት። በአቅራቢያቸውም የሚገኙ ጥሩ ጥሩ ሰዎች ናቸው። 5 ትኩረታቸውን መፍትሄ ላይ ማድረግ። አንዳንዴ በህይወታችን ላይ ብዙ ችግሮች ይፈጠራሉ። ለችግሮች ደግሞ ወዲያውኑ መፍትሄውን መፈለግ እንጂ ሁሌ ችግሩን የምናነሳ መሆን የለበትም። አንዳንዴ ሰዎች ሁሌ ትኩረታቸውን የሚያደርጉት ችግራቸው ላይ ነው።
በቃ ሁሌ የሚያወሩትና የሚያስቡት በቀን ተቀን ህይወታቸው የሚያስቡት ችግራቸው ሲሆን ያንን ችግር ምን አይነት መፍትሄ ተጠቅመው ማለፍ እንዳለባቸው ግን አያስቡም። ብዙ ጊዜያቸውን መፍትሄውን ማሰብ ሳይሆን ችግሩ ነው የሚያነሱ የሚጥሉት። ከነሱ በተቃራኒ አንዳንድ ሰዎች ደግሞ ችግሩ በቃ አለ ዋናው ትኩረታቸው መፍትሄውን መውሰድ ላይ ነው። ቶሎ ለመፍትሄዎች ቦታ ይሰጣሉ እንጂ ችግራቸውን አያዩም። ችግሮች አንዳንዴ የሚያጠነክሩም ሊሆን ስለሚችሉ ወዲያውኑ ወደ መፍትሄ የሚሄዱ ዋናው ነገር ነው። ስድስት የሚነበቡ መጽሐፍትን መምረጥ። ሰዎች መጽሐፍትን ማንበብ በህይወታቸው ላይ ጥሩ ለውጥ የሚያመጡ ናቸው። መጽሐፍት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን የሚዳስሱ የሰዎችን የህይወት ተሞክሮና ሌሎች ጉዳዮች ላይ የሚያትቱ ሲሆን ሰዎች በማንበብ የሚለወጡበትና ያላወቁትን የሚያውቁበት ነው። አንዳንድ ሰዎች እንዳጋጣሚ ሆኖ መጽሐፍትን ቢያነቡም እንኳን የማይረቡና የማይጠቅሙትን መጽሐፍት በማንበብ ነው ጊዜያቸውን የሚያጠፉት። ወይንም ደግሞ በህይወታቸው ላይ ለውጥ ሊያመጣ የማይችሉትን መጽሐፍቶችን የሚያነቡት። አንዳንዶቹ ግን ደግሞ ባላቸው ትርፍ ጊዜያት እንኳን የሚጠቅማቸውንና ለነሱ የሚመጥናቸውን ነው የሚያነቡት። ወይንም ደግሞ በህይወታቸው ላይና በኑሯቸው ላይ ለውጥ የሚያመጣ መጽሐፍትን የሚያነቡት። ሰባት ንጽህናቸውን መጠበቅ። ሰዎች በየትኛው ማጋጣሚ ቶሎ የራሳቸውና የቤተሰቦቻቸውን ንጽህና መጠበቅ አለባቸው። ሰዎች የሚሽሻሉባቸው ነገሮች ከሚባሉት ውስጥ አንዱ እንደመሆኑ መጠን ራሳቸውን መጠበቅ አለባቸው። አንዳንድ ሰዎች ማለት ነው አብዛኛው ጊዜ የግል ንጽህናቸውን አይጠብቁም። ይህ ማለት በዙሪያቸው ያሉትን ቤተሰቦቻቸውንም የሚጨምር ሲሆን ከንጽህና አጠባበቅ አንጻር በጣም የወረዱ የሚሆኑበት አጋጣሚም ይኖራል። አንዳንዶቹን ስናይ ደግሞ በመጀመሪያ ከምንም በፊት የሚያስቀድሙት የግል ንጽህናቸውን የሚጠብቁ ናቸው። የራሳቸውና የቤተሰቦቻቸውን በጥሩ ሁኔታ ንጽህናቸውን የሚጠብቁና የሚንከባከቡም ናቸው። ስምንት በተደጋጋሚ አለመበደር። መበደር ጥሩ ሆኖ ሳለ ግን ደግሞ አላግባብ ከሆነ ኪሳራ የሚሆንበት አጋጣሚ አለ። አንዳንድ ሰዎች አብዛኛውን ጊዜ እመልሳለሁ በማለት ተበድሮ መውሰድ የተለመደ ባህሪያቸው ነው። አንዳንዴ ሲበደሩ ደግሞ የሚጠቀሙትን ወይንም ገንዘቡን የሚያወሉበት የማይረባ ነገር ያን ያህል አንገብጋቢና አስቸኳይ ላልሆነ ነገር የሚጠቀሙበት ማለት ነው። አንዳንዶች ደግሞ እንደው ከተበደሩ እንኳን የሚያወሉት የሆነ ቋሚ ለሆነ ነገር ወይንም ለማይጠፉ ነገር ተቀማጭ ለሆነ ነገር ነው። ለምሳሌ ለቤት መግዣ ወይንም መኪና ለመግዛት ሊጠቀሙበት ይችላሉ። ውድ የተከበራችሁ የሁሉዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚህ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እንዲሁም ለወዳጆቻችሁ ሼር በማድረግ ያጋሩ። እናመሰግናለን።